ሶስተኛ ትውልድ ዩኒቨርሲቲዎች መካከል አንዱ የሆነውና በመማር ማስተማር በምርምርና በማህበረሰብ አገልግሎት ዘርፎች ውጤታማ እንቅስቃሴ እያደረገ የሚገኘው የወልቂጤ ዩኒቨርሲቲ ባለፉት 4 ዓመታት በሀገሪቱ በትምህርት ዘርፍ በተደረገው የለውጥ ትግበራ መሰረት ከ15ቱ እጩ የተግባር ተኮር ዩኒቨርሲቲዎች መካከል አንዱ መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር ፋሪስ ደሊል ተናግረዋል። በዩኒቨርሲቲው የትምህርት ጥራት ለማሻሻል የሚያግዙ 80 የተደራጁ ቤተ ሙከራዎች፣ በዲጂታል ቴክኖሎጂ የተደገፉ የማስተማሪያ ክፍሎች፣ የዲጂታል ቤተ መጻሕፍትና ምቹ የመማር ማስተማር ሁኔታ በመፍጠር የበኩሉን ድርሻ እየተወጣ እንደሚገኝ የጠቆሙት ዶክተር ፋሪስ ዩኒቨርሲቲው በ2022 ዓ.ም በሀገሪቱ ከሚገኙ የአፕላይድ ሳይንስ ዩኒቨርሲቲዎች መካከል ሁሉ ቀዳሚ የመሆን ራዕይ ሰንቆ እየሰራ እንደሚገኝም አስታውቋል። በጥናት ተለይቶ በተሰጡት የትኩረት መስኮች ማለትም በግብርና፣ በቴክኖሎጂ፣ በቢዝነስና ኢኮኖሚክ ዘርፎች እንዲሁም በቀጣይ የትኩረት ዘርፍ እንዲሆንለት በሚፈልገው የሕክምናና ጤና ሳይንስ ፕሮግራሞች ትኩረት ሰጥቶ በመስራት በ2022 በሀገራችን ከሚገኙ የአፕላይ ሳይንስ ዩኒቨርሲቲዎች በሙሉ ቀዳሚ ለመሆን ራዕይ ሰንቋል። የአካባቢውን ህብረተሰብ ችግር የሚፈቱ የምርምር ስራዎችም በአጭርና በረዥም ጊዜ እቅድ ነድፎ እየሰራ እንደሚገኝም የዩኒቨርሲቲ ፕሬዚዳንት ዶክተር ፋሪስ ገልጿል። በዚህ ዓመትም 54 የጥናትና ምርምር ስራዎች ከሀገራችን የጥናትና ምርምር ትኩረት አቅጣጫዎች ጋር የተናበቡ መሆናቸውን ተገምግሞ በመሰራት ላይ ናቸው። በረጅም ጊዜ ከሚሰሩ የምርምር ስራዎቻችን መካከል የአካባቢው ማህበረሰብ በጥቅሉ በደቡብ ክልል ከ20 ሚሊዮን ህዝብ በላይ የምግብ ዋስትና የሆነው የእንሰት ተክል ምርምር ጣቢያ ትኩረት ተሰጥቶት በመጠናከር ላይ ሲሆን በቀጣይ በመሰል የምርምር ትኩረት መስኮች ላይ አጠናክረን ለመስራት እንዲረዳን የተለያዩ የምርምር ስና ሰርቶ ማሳያ ማዕከላት በማቋቋምና በማጠናከር ላይ እንገኛለን። የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታና የወልቂጤ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ ዶክተር ደረጀ ዱጉማ በምረቃ ስነ ስርዓቱ ወቅት ባደረጉት ንግግር በሀገሪቱ የተደቀኑ የውስጥና የውጭ መሰናክሎችን ለመፍታትና ህዝቦቿን ከድህነት አረንቋ ለማላቀቅ የሁሉም ርብርብ የሚጠይቅ በመሆኑ ተመራቂዎችን በሙሉ አቅማቸው በመስራት ለዚህ ተግባር ውጤት የበኩላቸውን ሚና እንዲወጡ ጠይቀዋል። ሀገራችን ኢትዮጵያ በአሁኑ ወቅት ያጋጠሟትን የውስጥና የውጭ መሰናክሎችን በሰከነና በተረጋጋ መንፈስ መፍታት እንዲቻል እንዲሁም ደግሞ ህዝቦቿን ከድህነት አረንቋ ለማላቀቅ ለመንግስት ብቻ የምትተው ጉዳይ ሳይሆን የሁላችንም የጋራ ርብርብ የሚጠይቅ ጉዳይ ነው። በመሆኑም በዛሬው ዕለት በተለያየ ትምህርት መስኮች የተመረቃችሁ ተመራቂዎች በሙያችሁ የተቻላችሁን ሁሉ በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ አደራ ማለት እፈልጋለሁ። ዶክተር ደረጀ አያይዘውም በዋጋ ተመን የማይወጣለትን ሰላምን ለማስጠበቅ በሚደረገው ጥረት የሁሉም አስተዋጽኦ የሚፈልግ በመሆኑ በተለይም በዩኒቨርሲቲ ቆይታቸው ያሳዩትን መልካም ስነ ምግባር በሁሉም የኢትዮጵያ ዳርቻ ሲደርሱም በማንጸባረቅ የሰላም አምባሳደሮች እንዲሆኑ አሳስበዋል። ተማሪዎች፣ እናንተ በዩኒቨርሲቲ ቆይታችሁ ያሳያችሁትን መልካም ስነ ምግባር መሰረት በማድረግ ተመርቃችሁ ወደ ተለያዩ የኢትዮጵያ ክፍሎች በሚተዱበት ወቅት የሰላም አምባሳደር ሆናችሁ የግጭት መንስኤዎችን በመለየትና አስቀድሞ በመከላከል የከፋ ጉዳት እንዳይደርስ አስፈላጊውን ትብብር ሁሉ እንድታደርጉ አደራ እላለሁ። ከተመራቂ ተማሪዎች መካከል እጅግ በከፍተኛ ማዕረግ የተመረቁት ተማሪ ፍርዶስ አህመድ እና ተማሪ ደጀኔ ቶሌራ በዩኒቨርሲቲ ቆይታቸው የቀሰሙትን የተግባርና የክህሎት እውቀት መነሻ በማድረግ ስራ ፈጣሪና ተመራማሪዎች እንዲሁም ህብረተሰባቸውን በቅንነት ለማገልገል መዘጋጀታቸውን ተናግሯል። እናቶችን የምትንከባከብ ለእናቶች በቃ እሷ እንድታዋልደኝ የሚል አይነት አለ አይደለ? በጣም በቃ ደስ እያላቸው ሕክምና መስጠት ይፈልጋለሁ። ከዛ በተጨማሪ የሴቶች ብቻ የሆነ ሆስፒታል ገንብቼ ሴቶች በፍሪደም እዛ የሚወልዱበትም የሴቶችና ህጻናት ሆስፒታል ሴቶች እንዳለ ያሉበት ሴቶችን ኢምፓወር ማድረግ በቃ እንደዛ አይነት ህልም ነው ያለኝ። የቀጣይ ህይወት ከአሁኑ ጀምሮ የሚወስን ነገር አለ። የተለያየ ካምፓኒዎች መግባት ይችላሉ። ለምሳሌ ቴሌ፣ ኢንሳ፣ ብዙ ነገሮች ላይ ሶፍትዌር ዴቨሎፕ አድርጎ ለህዝብ ለማቅረብ ፕሮጀክቶች ክሬት ለማድረግ ከዚህ በኋላ በሱ እንሰራለን ብዬ አምናለሁ።